ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። እንደምታውቁት በስላሴ መንፈሳዊ ኮሌጅና በሰዋሰው ብርሃን መንፈሳዊ ኮሌጅ ከያገሩ ያመጣን ከየቤተ ክርስቲያኑ ያመጣን 448 መምህራን እስካሁን አስመርቀናል። የኔ ልጆች ደግሞ ለየት ያሉ ልጆች አሉኝ። እነዚያ ልጆች ዳሰነቾች፣ ሐመሮች፣ በናዎች፣ ጸማዮች፣ ሞርሲዎች፣ አሪዎች፣ ኒንጋቶሞች፣ ማሊዎች፣ ወይቶች፣ ዲሚዎች፣ ቦዲዎች፣ ዘርሲዎች ሰላም ብለዋቸዋል። ተንተንኩል ወዲቅ ወእግዚአብሔር አንሳኒ ለመውደቅ ተፍገምግሜ ነበረ እግዚአብሔር ግን አነሳኝ ብለዋል ነብዩ እግዚአብሔር ዳዊት። መምህራችን መጋቢ ሐዲስ ኃይለ እግዚ ወደሳቸው ወስዳቸዋለሁ። ጽዬ አስተራየ በውስተ ምድርነ በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ። በዚህ በቤተ መቅደስ በውስጥም በውጭም ያላችሁ በኃያሉ በእግዚአብሔር ስም እንዴት አደራችሁ? ጽዬ አስተራየ በውስተ ምድርነ መኃልየ መኃልይ ዘሰሎሞን ነቢዩ ንጉሱ በጻፈልን መኃልይ ምዕራፍ 2 ቁጥር 12 ላይ አበባ በምድራችን ታየ ተገለጠ ይላል። ትምህርታችን ርዕስም ይህ ነው። ናሁ ክረምት አለፈ እነሆ ክረምቱ አለፈ ዝናሙም ወደ ኋላው ተመለሰ አበባው በምድራችን ታየ ይላል። በቤተ ክርስቲያናችን ከሰኔ 26 ጀምሮ እስከ መስከረም 25 ያለው ቀን ይህ ወራ ክረምት ነው። ወራ ክረምት እቺ ቤተ ጥንታዊት ሐዋርያዊት ኦርቶዶክሳዊት ቤተ ክርስቲያናችን ደግሞ ፈጣሪዋን የምታመሰግነው ወራቱን ተከትላል። ከ26 ጀምሮ ደግሞ ያለው ይሄ ወርሃ መጸው የነፋስ ወራት ነው ይባላል። ከዚህም ጋራ ደግሞ ወርሃ ጽዬ የአበባ ወራት እመቤታችን መድኃኔዓለም ክርስቶስን አዝላ 3 ዓመት ከ6 ወር በስደት ቆይታለች። ያውም በዓለም በሙቀት አንደኛ በሆነው በሲና በረሃ እስከ ሀገራችን ምድረ ኢትዮጵያ ድረስ እንደመጣችም የቤተ ክርስቲያን ታሪክ ያስረዳል። ይህ ሁሉ ጠቅለል ብሎ በ40 ቀን የ3 ዓመት ከ6 ወር ስደት የሚታሰብበትም ነው። ይቺ ጥንታዊት ቤተ ክርስቲያናችን ይህን በተመለከተ ነው በማህሌት በአገልግሎት ማህሌተ ጽዬና ሰቆቃ ወድንግል የሚባል አለ። ማህሌተ ጽዬ አባ ጽዬ ብርሃን ወይም ጽዬ ድንግል እንዲሁም አባ ገብረ ማርያም ዛንታ የሚባሉ ኢትዮጵያውያን ሊቃውንት በ14ኛው ክፍለ ዘመን ወደ 15 ባለው ማለት ነው የደረሱት። እንዲሁ ደግሞ ሰቋቃ ወድንግል የሚባል አባ ገብረ ኢየሱስ የሚባሉ ኢትዮጵያዊ ጻድቅ ደራሲ የደረሱት ድርሰት አለ። በዚህ የእመቤታችን ስደት መከራ፣ ጭንቀት፣ እርዛት፣ መከራ የሚያሳስብ በስንኝ የተዘጋጀ ነው። ልዩ የሆነ ምስጢር ያለው ብሉይ ኪዳኑንም አዲስ ኪዳኑንም ሰብሰብ አድርጎ የሚያሳይ የእመቤታችን ንጽህና ቅድስና የሚገልጽ ነው። ወርሃ ጽዬ የእመቤታችን መንገላታት፣ መሰደድ፣ መሰቃየት የሚዘከርበት የሚታሰብበት ነው። በዚች ጥንታዊት ሐዋርያዊት ቤተ ክርስቲያን በመላ ኢትዮጵያ ምእመናን ሰብሰብ እያሉ በጽዬ አንድ መርጌታ ይፈልጉና በሌላው ጊዜ እንኳን ማህሌት ባይቆም በጽዬ በገጠሩ ሁሉም ቤተክርስቲያን ማህሌት እንዲቆም ያደርጋሉ። ይህ ብቻ አይደለም፣ ዝክር ይዘክራሉ። የወርሃ ጽዬ በፈቃድ የሚጾምም ጾም ነው። በፈቃድ ብዙ ምእመናን፣ ብዙ አባቶች፣ እናቶች፣ ወንድሞች፣ እህቶች በፈቃዳቸው ይጾማሉ። ይህ ብቻ አይደለም፣ ከዓመት እስከ ዓመት ድረስ የሚጾሙ ብዙ አባቶች እኮ አሉ። በወርሃ ጽዬ ሊቃውንቱ ያመሰግናሉ። ሰሎሞን ደግሞ ምን አለ? ጽዬ አስተራየ በውስተ ምድርነ አበባ በምድራችን ታየ ተገለጠ ብሏል። አበባው አሁን ክረምቱ ስለ
ሄደ ወይም ክረምቱ ስለቀነሰ አሁን አበባ የሚታይበት ወራት ነው። ይህ አበባ የድንግል ማርያም ምሳሌ ነው። የመድኃኔዓለም ክርስቶስም ምሳሌ ነው። በትንቢተ ኢሳይያስ ልዑለ ቃል ኢሳይያስ በጻፈልን የትንቢት መጽሐፍ ምዕራፍ 11 ቁጥር 1 ላይ ትወጽ በትር እምስር ወእስዬ ከእስዬ ስር በትር ትወጣለች ትገኛለች፣ እነሆ ከበትሩም አበባ ይወጣል ይላል ልዑለ ቃል ኢሳይያስ። ከመድኃኔዓለም ክርስቶስ ልደት በፊት 700 ዓመት ቀድሞ የነበረ ነቢይ ነው። በምሳሌም ያለ ምሳሌም ተናግሯል። በምሳሌ ከተናገረው ነገር አንዱ ይህ ነው። በትር የተባለች ድንግል ማርያም ሆኗን የሚገልጽ ማለት ነው። ቅዱስ ኤፍሬም በትር ሃይማኖት ዘይትጸንን ያላት፣ ጽነት የሌለባት የሃይማኖት በትር፣ ሁላችን የተመረኮዝንባት የምንመረኮዝባት፣ ሰይጣን ሲያደናቅፈን የተለያየ ፈተና ሲገጥመን እነሆ ልንወድቅ የነበረው ያችን የሃይማኖት በትር ተደግፈን የምንነሳባት በትር ሃይማኖት ዘይትጸንን፣ የማትጸን የሃይማኖት በትር ይላታል። የሃይማኖት በትር አበባውን ደግሞ እንግዲህ አበባው ትንሽ ፀሐይ ሲሆን አበባ ይረግፋል። የመድኃኔዓለም ክርስቶስ ጽየነት አበባነት ግን የማይረግፍ አበባ ነው። ሁልጊዜም አበባ ነው። ሁልጊዜም ለዚህ ምን አለ? ጽዬ አስተርአየ በውስተ ምድርነ ቃለ ማይለቅ ተሰማ። እነሆ የዋኖስ ድምፅ በምድር ተሰማ። አሁን ያለፈው ክረምት የብሉይ ኪዳን ዘመን አምሳል ነው። የኃጢአት አምሳል ነው የክረምቱ ወራት። አበባው ወራት ደግሞ 5500 የመከራው ዘመን አልፎ አዲሱ ዘመን መምጣቱን ነው። ይህ ዋኖስ የተባለው መጥምቀ መለኮት ዮሐንስ ነው። ነው አበግው ለእግዚአብሔር ዘያህትታት ያለ ኃጢአት ዓለም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የእግዚአብሔር መስዋዕት ብሎ የተናገረ ያስተማር። የዋኖሱ ድምፅ በምድር ተሰማ። በምድር እነሆ ቃለ ማይለቅ ተሰማ። ተሰማ ማለት ዮሐንስ ነው የዓለምን ኃጢአት የሚያስወግድ ከኔ በፊት የነበረ አሁንም ያለ እነሆ እርሱ መጣ፣ ዓለምን ይቅር ለማለት መጣ እያለ እኔ የጫማውን ማዘቢያ መፍታት የማይቻለኝ ወይም ጫማውን ደግሞ መሸከም የማይቻለኝ ዘይጸንም እኔ ከእኔ የሚበልጥ እያለ የተናገረለት መድኃኔዓለም ክርስቶስ በዚህ ዓለም እንደሚያስተምር አስቀድሞ ሰሎሞን ተናግሯል ማለት ነው። ለዚህ ነው ቃለ ማይነቅ ተነሰማ የዋኖስ ድምፅ ተሰማ ተሰማ ጊዜ ገሚድ በጽሐ እነሆ መከሩ ደርሶ በለሱም አፍርቶ የሚታጨድበት የሚሰበሰብበት የሚቆረጥበት ዘመን ደረሰ። ዲያብሎስ ድል የሚነሳበት ሰይጣን ድል የሚነሳበት ዘመን ደረሰ። እነሆ የሰው ልጆች በረከተ ሥጋ በረከተ ነፍስ የሚያገኙበት ከፈጣሪያቸው ከእግዚአብሔር ጋር የሚታረቁበት የበረከት ዘመን ደረሰ። ዝናም መከራው ወደ ኋላ ተመለሰ። ወደ ማን? ወደ ዲያብሎስና ወደ ሰራዊቱ። ክረምት መከራው አለፈ ብለው መተርጉማኑም በሚገባ አመስጥረዋል። ያን ነው ዛሬ ቤተ ክርስቲያናችን በማይሌት ፈጣሪዋን እያመሰገነች በእመቤታችን ቃል ኪዳን እየተማጸነች ያደረችበት። ወደፊትም በዚያ እንዲህ አይነት መልኩ ነው የምትቀጥለውና ይህን ነው ዛሬ ሰብሰብ ብለን የምናከብረው። በአጠቃላይ የማሕሌተ ጽጌው 150 ነው። እንዘተ አቅፍዮ ለሕፃንኪ ጽጌ ጻዳ ወቀይህ አመሜተ መቅደስ ወይኪ በለዕልተ አእምሮንስ። እንግዲህ ሕፃኑ መድኃኔዓለምን ታቅፋ ድንግል ማርያም በአርባ ቀን ወደ ቤተ መቅደስ እንዴት እንደገባች የሚገልጽ ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል የቅዱስ ሚካኤልንም እርራየ ቅዱስ ገብርኤል ደግሞ ፍሥሐ ገጽ ደስ ብሎ ድንግል ማርያምን ለዓለም የሚሆንም የምሥራች ሲያበስራት እንዴት እንዳበስራት የሚገልጸውን ይህን አዲስ ኪዳኑን በአምስት ስንኝ በስድስት ስንኝ ሰብሰብ አድርገው ሊቃውንቱ አመስጥረው አቅርበውልናል። ያን ነው ሊቃውንቱ በዚህ በማሕሌት ፈጣሪያቸውን እያመሰገኑ
ያደሩበት ማለት ነው። በሌላው ደግሞ በተለይ በሰቆቃ ወድንግል መከራዋን ሲያስብ ብክዩ ህዙናን ሀልየክሙ ስደታ ወላ ህውፍስዋ ተዘኪረክሙ ብዛ ሰናይታ ማርያም ተአይሉ ስታድባረ ግብፅ ባይትታ ነ ብክዩ ህዙናን ሀልየክሙ ስደታ መከራዋን ስደቷን አስባችሁ አልቅሱ ይላል። የድንግል ማርያምን ርኅራኄ ተመልክታችሁ አይታችሁ አልቅሱ አሉ። ድንግል ማርያም ብቻዋን በረሃ ለበረሃ ትንከራተታለች። የምትበላው አታ፣ የምትቀምሰው አታ፣ የሚዘከራት አታ። እሾሁ እየወጋት እንቅፋቱ እየመታት እያነባች እያለቀሰች በረሃ ለበረሃ ትንከራተታለች። ይህን ተመልክታችሁ ይህን አስባችሁ ደግሞ አልቅሱ ይላል። ሶስት ዓመት ከስድስት ወር ከባድ ነገር ነው። አስቡት። ያውም የሚያውቅ የሚቀበል ቋንቋን መስማት የሚችል ህዝብ በሌለበት በዚያ ሁሉ መንከራተት ከባድ ነው። ያዝ በላይ ያለው ፀሐይ በታችም ያለው ሐሩር እጅግ ያቃጥላል። ድንግል ማርያም እጅግ ብዙ መከራ አግኝቷታል። ለዚህ ነው ደራሲው ይህን ድንግል ማርያምን መራብ መጠማት ገልጾ ሰሚወ ሕፃን ለእሙ ጋራ ባረከ ኮኳ ዋንቃ ማየም ታየተ እግራ። ድንግል ማርያም ልመና ሄደች ነው የሚል ልመና ሄደች። ሰይጣን እየተከታተለ የሚዘከራት አጣች። ደግሞ የሚዘከራት አጣች። ስትመለስ ሰብአ ሰገል ለመድኃኒዓለም ክርስቶስ የገበሩለትን የወርቅ ጫማ ሌባ ወስዶ ታገኘች። ሂጄም ረሃቤን የምለከላበት ነገር ሳላገኝ የምጠጣውም ነገር ሳላገኝ የልጄንም ጫማ አስወሰድኩት አለችና ምርር ብላ ለቀሰች። ምርር ብላ ስታለቅስ እንባዋ በፊቱ ላይ ወረደ። በልጅሽ በወዳጅሽ ፊት ላይ የወረደውን ጽኑ እንባ አሳስቢልን፣ ወይም ከልጅሽ ከመድኃኒዓለም ክርስቶስ ጋር ከገሊላ ጀምረሽ ወደ እስክንድሪያ፣ ወደ ግብፅ፣ ከዚያም ወደ ኢትዮጵያ የተሰደድሽውን መሰደድ አሳስቢልን እያሉ ታላቁ የቤተ ክርስቲያናችን ሊቅ አባ ሕርያቆስ በደረሰው ማለት ነው። ዛሬ በቅዳሴ መጋቤ ምስጢር በቀደሱልን ቅዳሴ ማለት ነው። ዛሬ ተሰምቷል ማለት ነው። እና መድኃኒዓለም ክርስቶስ ተመለከተና እንባ መከራዋን ድምጿን ሰምቶ እንባዋን ተመልክቶ እነሆ ጭንጫውን ባረከው። ሲባርከው እነሆ ከጭንጫው ላይ ከአለቱ ላይ በሲና በረሃ ምንም ውሃ በማይገኝበት አለቱ ውሃ ወጣ ይላል። ወእምኔው ለጽማት እስተ ያመራ ከዚህ ጠጭ ብሎ ሕፃኑ መድኃኒዓለም ክርስቶስ እነሆ ለድንግል ማርያም አሳያት፣ አመለከታት። የሚገርም ነገር ያቺ ውሃ እነሆ ድንግል ማርያምን ላከበሩ ድንግል ማርያምን በድንግል ማርያም ላይ ላልተነሳስቱ ፈውስ ሆነች፣ ሕይወት ሆነች። ከዚያ ላሉት ለክፎች ግን መራራ ሆነች ይላል። ያን ሁሉ ዛሬ የምናስብበት ነው። ይሄ ወራ ጽጌ ማለት ነው። ወራ ጽጌን በሰላም ያስጀመረ አምላክ በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። እንዘ ተሃ ክፍዮ ለሕፃን ኬን ማርያም ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም ነይ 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 ማርያም ነይ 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 ማርያም እህ ነይ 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 ማርያም ነይ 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 ማርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኒዓለም ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አረፈዳችሁ? እንደምን ከረማችሁ? ስለ ጽድቅ የሚሰደዱ ብፁዓን ናቸው። በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ የምታገኙት ኃይለ ቃል ስለ ጽድቅ መሰደድ ምንድን ነው ነው። እንግዲህ ቅድም ስደት ምን ይመስላል? አዎ ዋዩ፣ መከራው፣ ስቃው፣ ረሃቡ፣ ጥሙ ምን እንደሆነ ሰምታችኋል።
እንግዲህ ጽድቅ ደግሞ ስለ ጽድቅ መሰደድና ስለ ሌላው ነገር መሰደድ የተለየ ጉዳይ ነው። ሰዎች በተለያየ ኃጢአት ከእግዚአብሔር የተሰደዱ ብዙ ናቸው። በትንቢተ ዳንኤል ምዕራፍ 3 ላይ ንጉሱ ናቡከደነጾር እግዚአብሔርን የማያውቅ ሰነፍ ነው። ይብል አብድ በልቡ አልቦ እግዚአብሔር ሰነፍ በልቡ አምላክ የለም ይላል። አስሮሮክሱ በመግባሩ በስራቸው ባስተሳሰባቸው ጎሰቆሉ ረከሱ ተብሎ ተጽፏል። ሰዎች ከእግዚአብሔር ሲለዩ ይረክሳሉ። ሰዎች ከእግዚአብሔር ሐሳባቸው ከእግዚአብሔር መንገድ ሲወጡ ይረክሳሉ። እግዚአብሔር የለም የሚሉ በፈቃዱ ይነጋር በፈቃዱ ይመሻል የሚሉ አው ደካሞች ስላሉ ከእግዚአብሔር የተለዩ ስለሆነ ነው። ስለዚህ ይህ ሰው እግዚአብሔርን አያውቅም፣ ንጉስ ነው። ነገር ግን ሌሎችንም አስቶ ነበርና እግዚአብሔር አንድ ቀን መጣና አው ስደተኛ አደረገው ይላል። ከእግዚአብሔር ተለይታችሁ ከመሰደድ እግዚአብሔር ያድናችሁ። ከእግዚአብሔር የተለየው ይሄ ንጉስ ንጉሱን ናቡከደነጾር ጥፍሩ ያራዊት ያንበሳ ፊት አራት እግር አወጣ ይላል። ሰው ወደ አራዊትነት፣ ሰው ወደ አዋፍነት፣ ሰው ወደ አንበሳነት ተቀየረ። ይችላል አይችልም? እግዚአብሔር ልብ በሉ። ንጉሱ ናቡከደነጾር እንደዚህ ሆኖ ከሰው ግብር ወጥቶ ከሰውነት ወጥቶ የሰው ፍጡር የሚባለውን ስቶ 7 ዓመት እንደ አህያ በመሬት እየተንደባለለ እንደ ከብት ሳር እየነጨ 7 ዓመት ተሰደደ ይላል። ከማ ተለይቷል? ከእግዚአብሔር መንግሥት ተለይቷል። ከእግዚአብሔር የተለዩ ሰዎች አዎ ከእግዚአብሔር የተለዩለት ጸጋቸው ተገፏል። አዳምና ሔዋን 7 ዓመት ብርሃን ለብሰው ብርሃን ተጎናጽፈው ከእግዚአብሔር ጋር ይኖሩ ነበር። እስቲ ተመልከቱ ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምራችሁ አንብቡት እስቲ። እንግዲህ 7 ዓመት የሔዋን ስም ሴት ይባላል። አዳምና ሔዋ ሴት ወንድ እንደሆኑ አይተዋወቁ። ምን ለብሰዋል? ጸጋ፣ የጸጋ ልብስ ብርሃን ለብሰው 7 ዓመት ሔዋን የተባለችው ከኤደን ገነት ከወጡ በኋላ መጀመሪያ ሔዋን አይደለም ስሟ፣ ሴት ነው ስሟ። 7 ዓመት የኖሩበት ሴት ነው። ሴት ማለት ምትክ ማለት ነው። እና አዳም ሔዋን ይህንን ጸጋ ለብሰው ይህን ክብር ተጎናጽፈው 7 ዓመት ከአምላካቸው ጋር እየተነጋገሩ ጠዋትና ማታ ከእግዚአብሔር ጋር እየተነጋገሩ በኤደን ገነት ነበሩ። ነገር ግን አትብሎ ያላቸው ሕጉን ሲተላለፉ ራቆታቸውን ሆኑ ይል። ያን ጊዜ ፈሩ፣ ያን ጊዜ ደነገጡ። ምን ይሆኑ? ሰዎች እኮ ኃጢአት ሲሰሩ ይደነግጣሉ። የዕፀ በለሱን ቅጠል ሰፍተው ተሸሸጉ ይላል። ከእግዚአብሔር ግን አልተሸሸጉ። እርስ በርሳቸው አፍረው ቅጠሉን ለብሰው ጫካ ገብተው ግንድ ስር ቢደበቁም የእግዚአብሔር ድምፅ መጣ። ክብር ምስጋና ለመድኃኔዓለም ይሁን። የእግዚአብሔር ድምፅ አዳም ወዴት አለህ አለ። ወዴት ነው ያለኸው? ዛሬ የሚጠራል እግዚአብሔር። ወዴት ነው ያለሽው? ዛሬ የሚጠራል እግዚአብሔር። አዳም ወዴት አለህ አለ። አይጠራም እግዚአብሔር ዛሬም? አዎ ይጠራል እግዚአብሔር። የት ነው ያለሽው? ጠንቋይ ቤት፣ አስማተኛ መተተኛ ቤት፣ ዛር አንጋሽ ቤት፣ ዛር ጎታች ቤት፣ ወይም አጋንንት ጎታች ቤት፣ መጽሐፍ ገላይ ስር በጣሽ ቤት፣ ወይ ዝሙት ቤት፣ መጠጥ አሽሽሻ፣ የት ነው ያላችሁት? የት ነው ያለው ይላል እግዚአብሔር። አዳም ወዴት አለህ አለው። አፍሬ ፈርቼ ደንግጬ እራቁቴን ሆኜ በዚህ ተሸሽጌያለሁ አለ። በዚህ ተደብቄያለሁ ጌታ። አልቀረለት፣ ተረግሞ ወደቀ።
ተረግሞ ተጣለ ወገን ዛሬ ይሄ ወቅት ይሄ ጊዜ ካላስተማራችሁ መቼ ትማራላችሁ? ዛሬ ጭንቀት መከራ በሆነበት ዛሬ ሰው ካልተማረ ዛሬ ለንስሐ ካልበቃ ዛሬ ካልተመለሰ በኃጢአት ተሰዶ እስከ መቼ ወገን? በዝሙት አው ዝሙት እርኩሰት መዳራት ጣዖት ማምለክ ሟርት ጥል ክርክር ቅንዓት ቆጣ መላእክት መናፍቅነት ምቀኝነት መግደል ስካር ዘፋኝነት አድመኝነት ይሄ ስደት ነው። ይሄ በኃጢአት የተሰደደ ሰው አው ከእግዚአብሔር ጋር አይኖር፣ በረከትም የለው፣ ረድኤትም የለው፣ ሰላምም የለው። በብር ቢሆን ብዙ ሰዎች ይተኙ ነበር፣ በፎቅ ቢሆን ብዙ ሰዎች ይተኙ ነበር፣ በመኪና በገንዘብ ቢሆን ብዙ ሰዎች ረፍት አግኝተው ይኖሩ ነበር። ግን በሀብት እንቅልፍ ይገኛል፣ ሰላም ይገኛል፣ ጤና ይገኛል። ወገን ጤና፣ ሰላም፣ ፍቅር፣ አንድነት በሰላም ተኝታችሁ እንድታድሩ እግዚአብሔርን ያዙ፣ አባታችሁን ያዙ። የሰላም አምላክ ስለሆነ እናንተ ሸክም የከበዳችሁ ኑ ወደ እኔ አሳርፋችኋለሁ። ቀንበሬ ልዝብ ነው፣ ሸክሜ ቀሊል ነው፣ እባካችሁ ኑና እረፉ ይላል እግዚአብሔር። ክብር ምስጋና ለሱ ይሁን። እጁን ዘርግቷል፣ የምህረት እጁን ዘርግቷል። አዎ መመለስ የምትፈልጉ መዳን የምትፈልጉ በሰላም ተኝታችሁ አንቀላፍታችሁ መነሳት የምትፈልጉ ሁልጊዜ ጤንነት ደስታ የሚሰማችሁ ከእግዚአብሔር ጋር ስትሆኑ ነው። አዎ ያን ጊዜ ፍቅር ይፈሳል፣ ያን ጊዜ ፍቅር ይፈሳል፣ ያን ጊዜ ሰላም ይፈሳል። ያን ጊዜ ብትዝቁት አያልቅም። በረከት በበረከት ትሆናላችሁ። ከማጋር ስንሆን ስለ ጽድቅ የሚሰደዱ ብፁዓን ናቸው። ከእግዚአብሔር መለየት ኃጢአት። አሁን ብዙ እህቶቻችን ብዙ ወንድሞቻችን ዶላር ፍለጋ ብር ፍለጋ ስም ለውጠው ሃይማኖታቸውን ቀይረው ማህተማቸውን በጥሰው የተሰደዱ የሉ? ይሄ የእግዚአብሔር መንግስት ነው? ይሄ ወደ እግዚአብሔር መንግስት ያደርሳል ወገኔ? ወለተ ማርያም እኮ ፋጡማ ሆናለች። የአረብ ብር ለመሰብሰብ ሃይማኖት መለወጥ ያስፈልጋል፣ ክርስትናን መቀየር ያስፈልጋል፣ ማህተም መበጠስ ያስፈልጋል፣ ሃይማኖት የማይመስለውን ሰው ማግባት ያስፈልጋል። ወገን ልብ በሉ፣ ብዙ ስደተኞች አሉ፣ ብዙ አሁን መውጫ ያጡ በእንባ በለቅሶ ውስጥ ያሉ። ምክንያቱም ሃይማኖታቸውን ቀይረዋል። ለምን ብለው? ለገንዘብ ብሉ። የታደሉ ደግሞ በስደተኛ እግዚአብሔር አብሯቸው የተሰደዱ ቤተ ክርስቲያን ሰርተው እግዚአብሔር እያመለኩ የሚኖሩ አሉ። ለእነኝ ልል በሉላቸው። እግዚአብሔር ይመስገን። በየትኛውም ሀገር የተሰደዱ ታቦቱ አብረው ተሰደዋል፣ ጳጳሳቱ አብረው ተሰደዋል፣ ካህናቱ አብረው ተሰደዋል። ቤተ ክርስቲያን በየትም አለች። ያልታደሉ ደግሞ ትላንትና ወልደ ኢየሱስ ወለተ ኢየሱስ ይባሉ የነበሩ ከቤተ ክርስቲያን ወጥተው ሃይማኖት ለውጠው ለገንዘብ የተሰደዱ ብዙ ናቸው። የእንጀራ ስደት፣ የገንዘብ ፍለጋ ስደት። ዛሬም ለመሰደድ የተዘጋጃችሁ ልትኖሩ ትችላላችሁ። ምን ፍለጋ ነው? ጽድቅ ፍለጋ ነው ስደቱ ወይስ ገንዘብ ፍለጋ? ወገኔ ለምኖ መብላት ይሻላል። ወገኔ ለእንጀራ አትሰደዱ፣ ሃይማኖት ለመለወጥ አትሰደዱ። እዚሁ ሀገር ደግሞ ቁጭ ብለው ከቤተ ክርስቲያን ተሰደው አዳራሽ የገቡ የሉም ወይ? ንገር። ከሚካኤል ተለይተው፣ ከድንግል ማርያም ተለይተው፣ ከጻድቃን ከሰማዕታት ተለይተው፣ አዎ ከቤተ ክርስቲያን ወጥተው ባዶ አዳራሽ የገቡ የሉም ወገን? ይሄም ስደት ነው። እንዲህ ይላል በዕብራውያን ምዕራፍ 3 ቁጥር 14 በደንብ አንብቡት። ይህን ይዛችሁ ክርስቲያኖች የመጀመሪያውን እምነታችሁን አጽንታችሁ ብትይዙ የክርስቶስ ተካፋይ ትሆናላችሁ ይላል። ክብር ምስጋና ለመድኃኔዓለም ይሁን። የትኛውን ንገሩኝ? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመጀመሪያ አይደለችም? ነጭ አይደለችም? ንገሩኝ። ክብር ምስጋና ለመድኃኔዓለም። የመጀመሪያ በኩራት ትባላለች። የመጀመሪያዋ ናት።
በኩራት ትባላለች። ገና ዓለም ሲፈ በኤደን ገነት ጀምሮ ከዛ በሕገ ልቦና በኤደን ገነት ከዛ ደግሞ በሕገ ኦሪት ከዛ ደግሞ በሕገ ወንጌል እስካሁን አለን። ክብር ምስጋና ለመድኃኔዓለም። ከሕገ ልቦና እስከ ሕገ ወንጌል የደረሰች ሰንሰለቷ ሳይቋረጥ ሕጉን ሳትስት ከሕገ ልቦና ወደ ሕገ ኦሪት ከሕገ ኦሪት ወደ ሕገ ወንጌል በጌታ በኢየሱስ ክርስቶስ አምና ያለች ቤተ ክርስቲያናት። ክብር ምስጋና ለመድኃኔዓለም ይሁን። ታዲያ እናቶች ለምንድን ነው የምንሰደደው? ምን አደረገሽ ቤተ ክርስቲያን? ምን አደረገሽ ድንግል ማርያም? ምን አደረጉ ቅዱሳን መላእክት? ምን አደረጉ ጻድቃን ሰማዕታት? ለምን ተሰደድ? ከእግዚአብሔር ተለይቶ መሰደድ፣ ከቤተ ክርስቲያን ወጥቶ መሰደድ፣ አዎ ከዚህ ውበት መለየት። አዎ እንዲህ ይላል ልበ አምላክ ዳዊት፣ ከቤተ ክርስቲያን የሚወጡትን የሚለዩትን ሃይማኖት የሌላቸውን እረኛቸው አጋንንት ናቸው ይላል። ወደ ሲኦልም ይነዷቸዋል ይላል። ውበታቸውም ከዛ ተለይታ በሲኦል ታረጃለች ይላል። አቤት የሚገርም ነው። ከአጋንንት እረኝነት እግዚአብሔር ይሰውረን። እንግዲህ ወደ ጽድቅ ስደት ስንመጣ ምን ማለት ነው ያልን? እንደው ስለ ጽድቅ የሚሰደዱ ብፁዓን ናቸው የተባለው ጽድቅን ስትፈልጉ ያላችሁን መስጠት ነው። ልብሳችሁን እቤታችሁ ቁጭ ብላችሁ የትም ሳትሰደዱ እቤታችሁ ቁጭ ብላችሁ ልብሳችሁን መስጠት፣ ልብሳችሁን መስጠት፣ ምግባችሁን መስጠት። አዎ ሌላው እናንተ ይርባችሁ ከሆነ ሌላው እንደሚርበው ማሰብ፣ እናንተ ይበርዳችሁ እንደሆነ ለሌላው ይበርደዋል ብላችሁ ማሰብ፣ እንግዳ መቀበል፣ ስድስቱን ቃላት ወንጌል መፈጸም ነው። ይሄንን የሚያደርጉ በእውነት የጽድቅ ስደተኞች ናቸው። እንዴ ቁርሱን ሳይበላ ለድሃ ሰጥቶ የሚውል እኮ ብፁዕ ነው አይደለም እንዴ ወገኖች? አዎ ቁርሳችሁን ለምሳ ይሆናል ብላችሁ ብትጾሙ ግን አይሆንም። መስጠት፣ ማካፈል፣ መስራት፣ የጽድቅ ስራን መስራት ለእናንተ ህይወት ይሆናል ማለት ነው። ስለዚህ የጽድቅ ስደት ብዙዎቹ ቤታቸውን ንብረታቸውን ትተው በረሃ ገብተዋል፣ ገዳም ገብተዋል። ይሄ የዚህ ዓለም ኑሮ አይመቸንም አልተመቸንም ብለው ሁሉን ነገር ትተው መሬታቸውን ሸጠው ቤታቸውን ሸጠው ገንዘባቸውን በሐዋርያት ሥራ አድርገው የተሰደዱ ብዙ ናቸው። ሐዋርያትን የተከተሉ ብዙ ናቸው። ለጌታ ኢየሱስ ክርስቶስም ሲመጣ ከአጥማጅነት ከቀራጭነት ከያሉበት ቦታ ሁሉን ያላቸውን ነገር ትተው ጌታ ኢየሱስ ክርስቶስን ተከትለዋል። ክብር ምስጋና ለመድኃኔዓለም ይሁን። የእመቤታችን ስደት፣ የጌታ ኢየሱስ ክርስቶስ ስደት፣ የዮሴፍ የሰሎሜ ስደት የሚያስተምረን የጽድቅ ስደት ነው የሚያስተምረን። ስለ ጽድቅ ነው የተሰደዱ። እኔና እናንተ የጽድቅ ተሰዳጆች እንድንሆን የዓለም ተሰዳጆች የነፍሰ ገዳይ ኮብላይ ሳይሆን የጽድቅ ስደተኞች እንድንሆን፣ የጽድቅ ስደተኞች ደግሞ ያላቸውን መስጠት ነው። ፍቅርን መያዝ ነው። ሰላምን መያዝ ነው። አዎ ስለዚህ በሄዱበት ሁሉ ሰላም ነበር። ጌታ ኢየሱስ ክርስቶስ በዞረበት እመቤታችን በተሰደደችበት በሀገራችንም በኢትዮጵያ 3 ወር ቆይታለች። ደስ ይበላቸው። እግዚአብሔር የተመሰገነው ድርሳነ ኡራኤል ላይ ማንበብ ነው። የጽድቅ ስደት ከቤት ወጥቶ ወደ ቤተ ክርስቲያን መሄድ የጽድቅ ስደት ነው። በትንሹ በአጭሩ ላድርግላችሁ። ከዛ ደግሞ ህድግ ወመነንዎ ብለው ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንትን ችለው አዎ ወደ እግዚአብሔር መንግስት የተሰደዱ መንግስቱንም የተዘጋጀላቸው ብዙ ናቸው። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14